በአዲስ ኢቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10 ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ የአከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ አያስቡ የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን ተምር ላይ እናመሰግናለን አብረውን ስለምስሉ ውድ መሀል ሚዲያ ቤተሰብ የሰአቱን አጫጭር መረጃዎች የማካፍልበት ጊዜ ላይ እንገኛለን አጫጭር መረጃዎችን አስቀድሜ ወደ ዕለቱ ዋና መረጃ ያሻገራለሁ ድምፅ ይሰማል ቤ ተስፋ አረጋለ ድምፅ የሚሰማ ከሆነ ሌሎችን እንድደርስ ሼር በማድረግ እንዲሁም ደግሞ እያያቸው ሰብስክራይብ ያላደርጋቸው ሰብስክራይብ በማድረግ እንድትመለከቱ አሳስባችኋለሁ የተሰማችሁትን ሀሳብ ከስር በኮሜንት በመግለጽ መወያየት የተፈቀደ ነው ወደ ሰአቱ አጫጭር መረጃዎች ነው የምሻገረው ምናልባት ወደ ህዋት መንደር የሚሰሙ አንዳንድ ነገሮች እየከረሩ እየመጡ ያሉት በተለይ ሞንጆሪ ነው በመባል የምትታወቀው አፈትረ እግዚአብሔር በትግረኛ የሰጠችው ቃለ መጠይቅ በአንዳንዶች ተተርጉሞ ለማየት ሞክር ያለው ዋና ሀሳቡ የምትለው ከህዋት እጅ የወጣው ስልጣን ወደ ህዋት መመለስ አለበት ነው እንግዲህ የተኛው ስልጣን ከየተኛው ህይዋት እጅ እንደወጣ አላቅም እንደምታቁት ይሄ ድርጅት በብዙ መሪዎች ተከፋፍሎ እርስ በርሱ የሚጋጭ ድርጅት ሆኗል ከህዋት እጅ የወጣ ስልጣን አይታወቅም እንግዲህ ጊዜ አስተዳደር ከተባለ አምሳ አንድ ፕላስ ህወሀቶች ናቸው የድርጅቱ የጊዜ አስተዳደሩ ፕሬዚደንት ህወሀት ነው ምክትሎቹ ህዋቶች ናቸው እንግዲህ ብዙዎቹ ህዋቶች ናቸው መቶ በመቶ ከሆነ እንግዲህ ጊዜ አስተዳደር ሊሆን አይችልም ማለት ነው ከስምምነቱ ውጭ ነው ይህንን ለማድረግም ህዝባችንን እናስረዳለን ብለዋል የፈረደበት የትግራይ ህዝብ እንግዲህ ሌላ አስረጂ ሌላ ትንተና ሰጪ መጥተዋል ማለት ነው ማስረዳት ብቻ ቢሆን ጥሩ ነበር እናነሳሳለን ነው ያሉት መጀመሪያ የስልጣኑ ወደ ህይዋት ይመለሳል ከዛ በኋላ ህዝባችን እናነሳሳለን እናስረዳለን በየደረጃው ዙሩን እያከረርን እንዳለን በህዝብ ጫና ጌታቸው ይወርዳል ነው እንግዲህ ያደርጉታል አያደርጉትም የምናየው ነው የሚሆነው የጌታቸው ደጋፊዎች ምን ይላሉ እሱንም የምናየው ነው የሚሆነው ወደ ማክረር ከተካሄደ እንግዲህ ቀጣዩ ምንድነው ሊሆነ የሚችለው አሁን ህዝብን ማነሳሳት ህዝብን ማስረዳት በየደረጃው በህዝብ ጫና እንዲወርድ ለማድረግ መሞከር ነው በዛ ማይወርድ ከሆነ ይሳ በዛ ማይወርድ ከሆነ የህዝብን ጥያቄ ያልተቀበለ ስለሆነ በኃይል እናስወግዳለን ወደምል ለመሄድ የታሰበ ይመስላል ይሄ የደና ቁርት ስብስብ እንግዲህ ዛሬም በተለይ በደብሪጽ የሚመራው ዛሬም በትግራይ ህዝብ ላይ ሸክም ሆኖ እየቀጠለ ያለ ይመስላል ሌላኛው መረጃ ከኢትዮ ቴሌኮም የተሰማ ነው ምናልባት የኢትዮ ቴሌኮም ደንበኛ ለሆኑት ኢትዮጵያውያን እንደ ጥሩ መረጃ ልታይ ይችላል ከሜታ ኩባንያ ጋር በተለምዶ ፌስቡክ ብለን ከምንጠራው ጋር በመተባበር የደንበኞችን ተሞክሮ የሚያሻሽል ፕሮግራም ተግባራዊ ለማድረግ ስምምነት ላይ መድረሱን ቴሌኮም በራሱ ዌብሳይት ገልጿል ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ከሜታ ፌስቡክ የመካከለኛው ምስራቅና አፍሪካ የንግድ የአፍሪካ የንግድ ልማትና ስትራቴጂክ አጋርነት ዳይሬክተር ቪካን ሜኖን ጋር የደንበኞችን የዲጂታል ተሞክሮ ለማሻሻል በሚረዱ ጉዳዮች ላይ ስትራቴጂያዊ ውይይት እንዳደረጉ ተገልጿል በውይይቱ ላይ ሜታ ፌስቡክ ከኢትዮጵያ ቴሌኮም ጋር በመተባበር የደንበኞችን ዳታ አጠቃቀም የሚያሻሽል ፕሮግራም ነው በኢትዮጵያ ለመጀመር ያስበው ይህም በሁለቱም ተቋማት ላይ በሜታ ፌስቡክ እና በኢትዮ ቴሌኮም ያለውን ትብብር ወደ ላቀ ደረጃ ያሸጋግረዋል ላቀ ደረጃ ጥቅሞቹ ምናልባት ደንበኞቹ አካውንታቸው ውስጥ ሒሳብ ባይኖርም የሜታ ፌስቡክ አገልግሎትን ለተወሰነ ጊዜ በነጻ በመጠቀም ግንኙታቸውን እንዲያስቀጥሉ ከማስቻል ባሻገር ጤና ትምህርትና እና የሥራ ዕድሎች ጠቃሚ መረጃዎችን ከክፍያ ነጻ በማቅረብ በመረጃ የበለጸገ ዜጋ ለመፍጠር ያስችላል ነው እንግዲህ ስተገበር የምታይ ቢሆንም ስምምነቱ የሚያሳየው ዳታ ባይኖር ቴሌኮም የሚጠቀም ደንበኛ ለስንት ጊዜ ለስንት ደቂቃ ለስንት ሰዓት እንዲሆን ባይነገርም ፌስቡክን መጠቀሙ ይቀጥላል ነው ስለዚህ ስክሮል ማድረግ መለጠፍ አፕሎድ ማድረግ ይቻላል እንደማለት ነው ሌለኛው ምናልባት ከክፍያ ነፃ የሚቀርቡ በጤና ዙሪያ ያሉ ነገሮች በትምህርት ትድር ዙሪያ ያሉ ነገሮች ዳታ ኖራችሁም አልኖራችሁም በፌስቡክ ጋር በመተባበር እንግዲህ በነፃ ይቀርባል እየተባለን ያለው ሌላ አካባቢ እንደዚህ ተሞክሮ ይኖር አይኖር ባላውቅም ግን ጥሩ ተሞክሮ ይመስለኛል ምናልባት የዳታ አጠቃቀምም እየቀነሰ ይሆናል ፌስቡክ አንዱ ሄቪ ዳታ የሚጠቀም የማህበራዊ ትስስር ግንኙነት መድረክ ነው እንደነ ዩቱብ ያክል ባይሆንም የዲጂታል እና አካታችነትን ማሳደግ ለዲጂታል ኢትዮጵያ ግንባታ ወሳኝ ነው ብለዋል ወይዘሪት ወይንሸት ሀገራዊት ሀገራዊ የይዘት ፈጠራ እንዲጎለብትና የዲጂታል ስነምዳሩ የሚያሻሽሉ ፋይዳ ያላቸው ፕሮግራሞችን መተግበር የሳይበር ደህንነትን መረጃ እያያዝን በጋራ አስተማማኝ ለማድረግም አጽናት ሰጥተዋል ምናልባት ከዚህ ጎን ለጎን ተወያይቶ እንደሆን አላቅም ፌክ ኒውስ ላይ ስምምነት ቢኖራቸው አንዱ ነው የምፈልገው ነው ሌላኛው ደግሞ ይህ የስነ ምግባር ጉድለት ህዝቡን የሃይማኖት የባህል የስነ ምግባር ጉድለቶችን የሚያመጡ ነገሮች ስለጠፉ ፌስቡክ ባለማንሳት ይታወቃል በኢትዮጵያ ላይ የብሄር ግጭት የሚቀሰቅሱ የሃይማኖት ግጭት የሚቀሰቅሱ ብዙ ኢሞራላዊ የሆኑ ነገሮች ስለጠፉ ለረዥም ጊዜ ይቆያሉ ብዛን ነገሮች ላይ እርምጃ እንዲወስድ ተዋይቶ እንደሆን አልተገለጸም ብዋይ ጥሩ ብያም የስምምነቱ ትግበራ የዲጂታል ኢትዮጵያ አገልግሎት ተደራሽነትና አካታችነትን በመጨመር የሀገራችንን ዲጂታል ሌትሬሲ በማሳደግ እንዲሁም ለደንበኞች የላቀ ተሞክሮ በማምጣት ለዲጂታል ትራንስፎርሜሽን እድገት የላቀ ሚና እንደሚኖረው ከቴሌኮም መረብ የተገኘ መረጃ ያሳያል ሌላኛው መረጃ በህገወጥ መንገድ መዳበሪያ ሲያዘዋውር የነበረ ሰው በቁጥጥር ስር ውሏል ነው ይሄ ሰው በቁጥጥር ስር የዋለው በሸገር ከተማ ነው እድሜው ሰባ አመት ያለፈው አዛውንት ነው ያንቀሳቅስ የነበረው ማዳበሪያ ነው ማዳበሪያው ከሰባት መቶ አስር ሺህ ብር በላይ የሚገመት ማዳበሪያ ነው በኩንታል ደረጃ ሁለት መቶ ኩንታል የአፈር ማዳበሪያ ነው ማዳበሪያውን ከሸገር ከተማ ጭኖ ወደ ደብረ ብርሃን በማጓጓዝ ላይ ያለ ነው የተያዘው አምና የተያዘው ሰነዶችን አዘጋጅተዋል የኢለፍ ወረቀቶችን አዘጋጅተዋል ወደ ደብረ ብርሃን ለማጓጓዝ በሸገር ከተማ ኩራ ጅዳ ክፍለ ከተማ አካባቢ ሲደርስ ነው በፀታ ኃይሎች ክትትል በቁጥር ስሬዋ ነው እንግዲህ አንደኛው ከእድሜ አንፃር እነዚህ ነገሮች ያደርጋል ትብሎ አይጠበቅም ዜናውን ለእኔ ኢንትረስቲንግ ያደረገው ከእድሜው አንፃር ነው ተከሳሹ የቀረበባቸው ክስ ዝርዝር ችሎት እንዲደርሳቸውና በንባብ እንዲያዳምጡ ከተደረገ በኋላ የተጠቀሰው ወንጀል አልፈጸምኩም ብለው ተከራክረዋል የእምነት ክደት ቃላቸውን ሰጥተዋል አቃቤግ ደግሞ ይህንን የሚያሳምን የሰውም የሰነድ ምስክሮችን አቅርቦ አሰምቷል ፍርድ ቤቱ የአቃቤ ህግ ማስረጃ መርምሮ ግለሰቡ በተከሰሱበት ድንጋጌ ስር እንዲከላከሉ ብይን የሰጠ ሲሆን ተከሳሹ ግን በተገቢ መከላከል ባለመቻላቸው ይህንንም ጠቅሶ ፍርድ ቤቱ የጥፋተኝነት ፍርድ አስተላልፎባቸዋል ፍርድ ቤቱ የግራ ቀኝ ቅጣት አስተያየት በመመርመር እና ተከሳሹ የሰባ ዓመት አዛውንት እንዲሁም የቤተሰብ አስተዳዳሪ መሆናቸውን ከግምቱ አስገብቶ በማቅለያነት ተቀብለዋል ስለዚህ መጨረሻ የተሰጠው ውሳኔም የሶስት ዓመት ከ11 ወር ኦልሞስት አራት ዓመት እንደማለት ነው በጽዱ ስርዓት እንዲቀጡ ነው ጽዱ ስርዓት ሲሆን ማሻሻ የለም ከዛ በተጨማሪ በሶስት ሺህ ብርም የገንዘብ መቃጫው እንዲቀጡ ወስኗል ሰባ ዓመታቸው ነው ሲወጡ ሰባ አራት ዓመት ሆነው ይወጣሉ ማለት ነው በተጨማሪም በህገወጥ መንግስት ሲዛወር የተያዘው ሁለት መቶ ኩንታል ያፈር ማዳበሪያ ለመንግስት ገቢ እንዲሆን ተደርጓል እንግዲህ እኛ ዛውንት አይንክ እኔ ከሰማቸው በዚህ መልኩ በወንጀል ላይ የተሳተፈ ከሳቸው በድሜ የሚበልጥ ያየው አይመስለኝም ይህንን ፋና ዘግቦት ነው ያየውት ሌለኛው መረጃ አየር መንገድ ኢትዮጵያ አየር መንገድ በአስቸጋሪ አየር ሁኔታ ውስጥ ማረፍ የሚችልበትን አቅም ለመፍጠር የሚያግዝ የመሳሪያ ተከላ ስራ በዚህ ዓመት እንደሚያከናውን ተገልጿል የኢትዮጵያ አየር መንገድ በአስቸጋሪ አየር ሁኔታ ውስጥ ማረፍ የሚችልበትን አቅም ለመፍጠር የሚያግዙ ስራዎችን ለመስራት ማቀሉን ነው የኢትዮጵያ ሲቪል አቪሽን ባለስልጣን የገለጸው የኢትዮጵያ አየር መንገድ ወደ ካተጎሪ ሶስት ደረጃ ለማሳደግ የሚያስችል ስራዎችን ለመጀመር ስራው በቀጥታ በከመለከታቸው ባለድርሻ አካላት ጋር ውይይት አድርጓል መረጃ እንደሚያሳየን ከሆነ ሲቪል አቪሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ሰብሳብነት በእሳቸው ሰብሳብነት በተካሄደው በዚህ ውይይት የኢትዮጵያ አየር መንገድ የኢትዮጵያ ሜትሮሎጂ ኢንስቲትዩት እንዲሁም ሌሎች ባለድርሻ አካላት ኃላፊዎችም ተሳትፈዋል የስራ ኃላፊዎቹ በኢትዮጵያ አየር መንገድ ተገኝተው የባለስልጣን መስሪያ ቤቱን የኮሚኒኬሽን ናቪጌሽንና ቅኝት መሳሪያዎችን ጎብኝተዋል እንዲሁም በቀጣይ ለታሰበውም ስራ የሚሆኑ የተዘጋጁ ስፍራዎችንም ተመልክተዋል ካታጎሪ ሶስት ማለት አውሮፕላኖች በአስቸጋሪ አየርሁኔታ ውስጥ ማረፍ የሚችሉበትን አቅም ለመፍጠር የሚያስችል ነው ነው የተባለው እነዚህ መሳሪያዎች የኢትዮጵያን አየር መንገድም ወደ ካታጎሪ ሶስት ከፍ ያደርጋል ማለት ነው በዚህም ለስራው እጅግ ወሳኝ የሆነው አስቸጋሪ አየር ሁኔታ ሲከሰት አውሮፕላን ለማሳረፍ የሚያግዙ መሳሪያዎች የተከላ ስራ በዚህ ዓመት ይከናወናል የሚል ነው የባለስልጣኑ መረጃ እንግዲህ የኢትዮጵያ አየር መንገድ በአስቸጋሪ አየር ሁኔታ ውስጥ የድህነት ስጋት እንዳይፈጠር አውሮፕላኖችን አያሳርፍም ይህን ለመቅረፍ ብዙ ጊዜ አቅራቢያ ወደሚገኙ አንዳንዴ ወደ ጎረቤት ሀገራትም ጭምር ወደ ጁቤትም ጭምር ሂዶ ነው የሚያርፈው ያ አየር መንገዱን በብዙ የሚጎዳ ነው የጊዜ ብክነት በሰፊው ይታያል የወጪ ለተጨማሪ ወጪዎችም ይዳረጋሉ የአየር መንገድ ትልቁ ወጪ እንደምታቁት የነዳጅ ወጪ ነው እንዲሁም ሌላ የአየር ክልል ሲሄድ በተለይ ከኢትዮጵያ ውጭ ከሆነ ጅቡቲ የሚያርፍ ከሆነ የአየር ክልል ክፍያ የፓርኪንግ የናቪጌሽን ይከፈላል እንዲሁም ደግሞ ደንበኛው የሚጉላላል በተወሰነ መልኩ ምቹ የአየር ሁኔታ በሌለበት ጊዜ ሊያሳርፍ የሚችል ስጋትን የሚቀንስ መሳሪያ እየተተከለ ነው ይሄ በዚህ ዓመት ይጠናቀቃል በጣም ግሩም ግሩም መረጃ ነው ከአየር መንገድ ዜና ሳንወጣ አየር መንገዱ ሌላ ተጨማሪ መዳረሻ ባለፈው ወር ማስታወቁ ይታወቃል በተለይ የጊዜያዊ የሽግግር ወታደር መንግስት መቀመጫ የሆነችው ፖርት ሱዳን በረራ እንደሚጀመር ታውቁ ነበር ያ በረራ ትላንት ተጀምሯል ዛሬ ማለዳ ነው የሚጀመረው እንግዲህ የኢትዮጵያ አየር መንገድ ወደ ፖርት ሱዳን ከዛሬ ማለዳ ጀምሮ አዲስ በረራ መጀመሩን አስታውቋል ይህን ያስታውቁት የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው የኢትዮጵያ አየር መንገድ ወደ አንድ የአፍሪካ ከተሞች የሚበር ሲሆን ዛሬ የተጀምረው የሱዳን ፖርት በረራ 62ተኛ ሆኖ ተመዝግቧል 63ተኛ የሆን ነበረ ምንድ የምትሉት የአዳህሎ መንግስት ማረፊያ የሆነው አስመራ ባይቋረጥ ኖሮ ያ በመቋረጡ እንግዲህ ሀገሪቱ ዜጎች በብዙ እንግልት ውስጥ ያለፉ ነው ያሉት ስልሳ አንደኛ የነበረው ከተሞች ወደ ስልሳ ሁለተኛው ተሻግሯል ዋና ስራ አስፈጻሚ አየር መንገዱ በቅርቡ ወደ ላይቤሪያ ላይቤሪያ ውስጥ ወደምትገኘዋ ሞኖሮቪያ በረራም የሚጀምር መሆኑን ጠቅመዋል በቀጣይ መላ የአፍሪካ ሀገራትን በአየር ለማገናኘትም ጠንክረው እየሰሩ መሆኑን አስረድተዋል የኢትዮጵያ አየር መንገድ ባሉት 147 አውሮፕላኖች አቀፍና ለማቀፍና 22 የአገር ውስጥ በረራዎች መዳረሻዎች እንዳሉት ይታወቃል ሌለኛው አንድ መረጃ አለ የኢትዮጵያ ብሔራዊ ባንክ አዲስ ህግ አውጥቷል አንዳንዶች በብዛት እየተች ያሉት ብሔራዊ ባንኩ ከሁለት ወር በፊት ቲንክ በእርግጠኝነት ቀኑን ለማወስ ሁለት ወር ይነስ ጨምር ባይታወቅም ነፃ የኢኮኖሚ ገበያ ክፍት አድርጎ ነበር ገበያው እንዲወስን አድርጎ ነበር በተወሰነ መልኩ እሱ ላይ ማስተካከያ ያደረገ ይመስላል እጅግ ነስተኛ ሆነ ማስተካከያ የኢትዮጵያ ብሔራዊ ባንክ የንግድ ባንኮች የውጭ ምንዛሬ በሚገዙበት እና በሚሸጡበት ዋጋ መካከል ያሉ ልዩነት ከሁለት በመቶ መብለጥ እንደሌለበት አሳስቧል እንግዲህ በብዛት የጥቁር ገበያ መናር ምክንያት ዶላር የሚሸጥበት ዋጋ ነው ዶላር የሚገዛበትና የሚሸጥበት ዋጋ መሀል ላይ ሰፊ ልዩነት ሲኖር እጅግ ብዙ ትርፍ የሚገኝ ሲሆን ትርፍ ሲበዛ ፈላጊ ይበዛል ማለት ነው ተሳታፊ ይበዛል አንድ ከለውጡ በኋላ አንድ ያየነው ትሬንድ የመንግስትም የግልም ባንኮች ብዙ ትርፍ እያግበሰበሱ እንደሆነ ነው ለምሳሌ በመቶ 1ሁለት ገዝተው በመቶ ሀያ ምናምን ነው የሚሸጡት ስምንት አስር እንደዛ ነው የሚያገኙት በአንድ ዶላር ማለት ነው ይሄ እጅግ የሚገርም ነው ዶላር ተገዝቶ ቫሉ አይጨመርም እንደምታቁት ዶላር ተለፍቶ የሚገኝ አይደለም ዶላር ብዙ ወጪ ወጥቶ የሚገኝ ኮሞዲቲ አይደለም ስለዚህ ስትሸጥ የፕሮፊት መርጅኑ በጣም በጣም መጋነን ያለበት አይመስለኝም በአንድ ዶላር ሁለት ድጅት ትርፍ ማግኘት በጣም ይገርብ ግን ያው ገበያ ስለተባለ መዛሙ ይቀጥል ነው ይመስለኝ እንግዲህ አዲስ የምንዛሬ ተመን አሰራር ተግባራዊ መደረጉን ተከትሎ በውጭ ምንዛሬ ገበያ ላይ ያሉ ሂደቶችን ሲከታተል መቆየቱን የገለጸው ብሔራዊ ባንኩ የንግድ ባንኮች የውጭ ምንዛሬ በሚገዙበት በሚሸጡበት መካከል ያለው ልዩነት በአለም አቀፍ አሰራር መሰረት መሆን አለበትም ብለዋል አሁንም ቢሆን ንግድ ባንኮች የውጭ ምንዛሬ መግዣ መሸጫ ዋጋቸው ገበያ መር በሆነ መንገድ መተመናቸው እና ይህንኑ መዋጋቸው በተናጠል በየቀኑ ማሳወቃቸው መቀጠል እንዳለባቸው ብሔራዊ ባንኩ በመግለጫው ጠቁሟል እንግዲህ ባንኩ እስካሁን በነበረው አሰራር ንግድ ባንኮች ከውጭ ምንዛሬ ሽያጭ ጋር በተያያዘ የሚጠይቁትን ኮሚሽን ከምንዛሬ መስጫ ጋር ደምረው ያስታውቁ እንደነበር ጠቅሶ ወደፊት ግን ኮሚሽኑ ከምንዛሬ መስጫ ጋር ሳይሆን በተናጠል ለደንበኞች እንዲያሳውቁ አስታውቋል በዚህ ሁለት ስጋት ነው አሁንም ያለኝ የመጀመሪያው እንግዲህ ከሁለት ፐርሰንት መብለጥ የለበትም እሱ አንድ ጣልቃ ገብነት ነው የገበያው የወስን የሚለው በተወሰነ መልኩ ተይዟል ማለት ነው በተለይ በሽያጭ ላይ ጣልቃ ተገብተዋል ማለት ነው ገበያው ከሚወስነው ወጣ ያለን ለጥቅም ለጥቅም እንደሆነ ይገባኛል ግን በሂደት ሌሎችም ነገር ላይ ጣልቃ እየተገባ ወደኋላ መመለስ እንዳይሆን የሚል ስጋት አለኛል መጀመሪያ ነገር መታሰብ በበቂ ሁኔታ መታሰብ ነበረበት በበቂ ሁኔታ ዝግጅት መደረግ ነበረበት ብዬ አምናለሁ ችግሮች ሲመጡ ወደ መፍትሄ መምጣቱ ተገቢ ቢሆንም ግን ደግሞ አንድ በአንድ ወደኋላ እንዳይመልሰን የምል ስጋት አለኝ ሌለኛው ደግሞ ምናልባት ኮሚሽን ሌላ ወጪዎችን ያወጡትን ወጪዎች ደምረው ከትርፋቸው ጋር አንድ አድርገው ነው እስካሁን የሚጠይቁት ለምሳሌ ከትላንት በፊት የኢትዮጵያ ንግድ ባንክ በመቶ 12 ይገዛል በመቶ 20 ምናምን ይሸጣል የግል ባንኮችም ከዛ ፕላስ እንዳለው ነው በህጉ መሰረት በለም አቀፍ ተሞክሮ መሰረት መሸጥ የነበረበት ከገዛ 114 አካባቢ ነው መሆን ያለበት 14 በላይ የሚጨምረው ነገር ካለ ምክንያቱን ማስረዳት አለበት ይህን ያህል ኮሚሽን አለ ማለት ኮሚሽኑን አስር ብር ብዩ ወይ ሌሎች አስተዳደራዊ ወጪዎችን ብር ብዙ ለውጥ አለ ወይ ትርጉም ወይ ሌላ መመሪያ ሊወጣ ነው ወይ ምክንያቱም ለምሳሌ ከህዋጅ ከወጣ በኋላ አይቻለሁ ሌሎቻችሁ ማየታችሁ ከሆነ የኢትዮጵያ ንግድ ባንክ በመ11 ብር ጨምሯል በመግዛት ላይ ከ12 ወደ 13 ወስዶታል ከ123 ደግሞ ወደ ት ዝቅ አድርጓል ቨሪ ጉድ አደለ በተለይ ለዶላር ገዢዎች በጣም ጠቃሚ ውሳኔ ነው የግሎቹ አሁን 123 ብለው አይ ሽያጭ ትርፌ ሁለት ብር ነው ሌላው ግን ኮሚሽን ነው ሌላው ኮሚሽን ወጪዎች ናቸው ካለ መከልከል ይቻላል ወይ አለ ወይስ ይሄ የወጣው ደንብ ምኑ ላይ እንዴት መቋቋም ይቻላል እንደገና ኮሚሽንም ከዚህ በላይ ማረፍ የለበትም የሚል የተሟላ መመሪያ እስካልወጣ ድረስ ለውጣ ለውጥ ይኖረዋል ወይስ ሌሎቹም የኢትዮጵያ ንግድ ባንክን ተከትለው በሳንትም ቤት ኮሚሽን እየጠየቁ ያው የሁለት ፐርሰንቱን ተግባራዊ ያደርጋሉ የሚለው ነገር እንግዲህ አብረን የምናየው ነው የሚሆነው የኢትዮጵያ ለነፃ ገበያ ከለቀቀች በኋላ የተፈራውን ያክል የጥቁር ገበያና የዋናው ገበያ ልዩነት አልታየም ትንሽም ጭማሪ ሲያደርጉ በጣም ጥግግቱ ከተጠበቀው በላይ ነው ብዙዎቻችን ነው በላይ ነው አሁን የመጣ ያለው ውሳኔ ያንኑ ነው ብዬ ተስፋ አደርጋል ተስፋ ሌለኛው እንግዲህ የአዲስ አበባ ትልቅ ክንውኖችን ስታካሄድ የነበረው የአፍሪካ መከላከያ ሚኒስትሮች የአፍሪካ መከላከያ ሚኒስትሮች ስብሰባ በአዲስ አበባ ተካሂደዋል ትላንትና ይሄ በታሪክ የመጀመሪያ ጊዜ ነው ሲሰበሰቡ የአፍሪካ መከላከያ ሚኒስትሮች ይህንኑ የታሪካዊ ጉባኤ ያዘጋጀችው ኢትዮጵያ ናት ይሄ የአገሪቱ ሰላምና ጸጥታ ጉዳይ በሚመለከት ሰፊ ውይይት የተደረገበት የአፍሪካ መከላከያ ሚኒስትሮች ጉባኤ ነው በዚህ ጉባኤ ላይ ኢትዮጵያ ይህን ስብሰባ ለማዘጋጀት መብቃቷ ትልቅ ትርፍ ያስገኘ ጉባኤ ነው ተብሏል የኢትዮጵያ መከላከያ ሚኒስትር ኢንጂነር አይሻም ተገኝተዋል በመድረኩ ላይ ተገኝተውም ንግግር አድርገዋል አፍሪካ በውስብስብ የጽታ ችግር ውስጥ መሆኗንም ተናግረው ከዛ እንዴት መውጫ መንገድ እንዳለም ያብራሩበትን ንግግር ያደረጉት የምክትል ጠቅላይ ሚኒስትርም ተገኝተው ንግግር አድርገዋል በስብሰባው ላይ ተሳታፊዎች በተለይ የአፍሪካ ተጠባዋቂ ሰራዊት ኃይል ትግበራ ወደኋላ መጓተት አገራት በአግሪቱ ለሚያጋጥሙ ችግሮች ወደ ውጭ እንዲመለከቱ አድርጓልም ተብሏል እንግዲህ የስብሰባው መርሃ ግብር በሰላም የተጠናቀቀ ሆኗል ቀጥሎ ምን ምን ሊኖር እንደሚችል እንግዲህ በቅርቡ የምናየው ነው የሚሆነው በቅርቡ የምናየው ነው የሚሆነው ሌለኛው መረጃ እንግዲህ ከዚህ ማስታወቂያ በኋላ ወደ ጫጭር ዋና ዋና መረጃዎች መለሳለሁ በአዲስ ኢቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር ማል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮስ ከባለሶስት መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ ንግዱም አያስቡ የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ ዜሮ ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከአስር እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ነው ቁጥር ይደውሉልን ቴምሪልስቴት ሪል ስቴት እናመሰግናለን ጋር ስለሚሰሩ ወደ ዋና መረጃዎች ልሻገር ወደ ሰሜኑ እንግዲህ ሁሌም ወደ ዋናው ወደ ሰሜኑ አካባቢ ነው የማመጣው እንደምታወቀው የ2017 የእኛ ዓመት ነው ብለው ጀምረዋል መቶ ምናምን ተራሮች ያሉት መቶ ምናምን ቦታ እየተመታ ያለበት ሁኔታ ነው ያለው ያንኑ ምት ለመደበቅ አንዳንዶች የማይሆን ዘገባ ሰሰሩ አይቻለው በተለይ አሁን አንኩሩ አንድ መረጃ ቅርቡ አይቸ ነበረ ወደ አዲስ አበባ የምናደርገው ግስጋሴ በቅርቡ የሚታይ ይሆናል ሙሉ አቅማችንን አልተጠቀምንም ወደ አዲስ አበባ ነው እነሱ እያሰቡ ያሉት ወደ አዲስ አበባ ግስጋሴ ከመት በኋላ ሊደረግ ነው አዲስ አበባ እኛ የምናውቀው አዲስ አበባ ይሁን እነሱ የሚያውቁት አዲስ አበባ ይሁን እግዚር ነው የሚያውቀው ይህ ኃይል አሁን አሁን በየማሳ መሳሪያ እየጣለ ገበሬ እየመሰለ እየሸሸን ያለው እየተበተነ ነው ያለው መረጃዎችን አቀርባለሁ የሚቀድመውን አንድ መረጃ ላቀርብ በተለይ ባህር ዳር አካባቢ ያላችሁ ባህር ዳርን የምታቋት ሁሉ አንድ መዝናኛ ክበብ ይታወቃል ምሽት ቤት ነው በተዋቂዋ ድምፃዊት አምሳሌ ምትኬ የተሰራ የባህል ምሽት ቤት እና የምግብ አዳራሽ አለ ባህር ዳርን ለትንሽ ጊዜ የጎበኘ ሰው ያን ሳያቅ አይቀርም ወይ ለምግብ ወይ ለምሽት መዝናኛ መድረሱ አይቀርም ያ የምግብ አዳራሽና የባህል ምሽት ቤት ወድሟል ዛሬ የወደመው ከምሽቱ 12 ሰዓት ተኩል አካባቢ ነው ራሳቸውን ፋኖነን ብለው የሚጠሩ ኃይሎች ተላላኪ ቦምብ ወርውሮ ቦምቡ ፈንድቶ እሳት እንድነሳ አድርጓል በዛም ከፍተኛ የእሳት ተደጋ ተነስቶ የባህል አዳራሽ ወድሟል የባህር ዳር ነዋሪዎች እሳቱን ለመቆጣጠር ከፍተኛ የሆነ ርብርብ ያደረጉ ቢሆንም የእሳቱ መጠን ከፍተኛ አስቸጋሪ በመሆኑ የተነሳ መጠነ ሰፊ የሆነ ጉዳት በንብረት ላይ ማድረሱን ነው የደረሰ ዜና የሚያመለክተው እስካሁን ባለን መረጃ እንግዲህ በደረሰው ጉዳት ልክ ንብረት ቢወድምም በሰው ህይወትና አካል ላይ ግን የደረሰ ጉዳት ስለመኖሩ የመጣ መረጃ የለም። እንግዲህ ትምህርት ቤቶች ላይ ቦምብ መወርወር ህጻነትን አፍኖ መግደል መኪና መዝረፍ አዛውንትን መዝረፍ መግደል ይሄ የተስፋ መቁረጥ የመበታተን ምልክት ነው አንድ ኃይል ከፖለቲካ አቅምነት ሲወርድ ከፖለቲካ ስብስብነት ሲወርድ የሚያደርገው ነው ዝም ብሎ አደለም እንደዚ ነገር የሚደረገው እንግዲህ ይሄ የባህል ምሽት አዳራሽ ነው የማን ባህል ካላችሁ ደፍነትሊ ቀላል ነው እንግዲህ ፋኖ በገዛ ባህሉ ላይ እርምጃ የሚወስድ ምን አይነት በአንዳንድ እንደሆን የሚገርም ነው እኔ ሁሌም ባስብ ባስብ ለመቀበልም ለማመንም የሚከብደኝ የፋኖ አካሄድ ነው ሁሉንም የሚሰሶ የሚያጠቃ ባህልን እንዲም ያጠቃ ሃይማኖትን መሪዎቹን አባቶችን በማጥቃት የሚያዳክም ያ ክብር የምታወቅን የሽምግልና በተለይ የክልሉ ህዝብ ለሽምግልና ያለውን ከፍተኛ አክብሮት ታቃለች እሱን የሚያጠቃ ሽማግሌን በመግደል የእርቅ ስርዓትን የሚያጎድፍ በተለይ ደግሞ ይሄ ግጭት ስኖር ጥል ስኖር ልዩነት ስኖር በስነ ቃሉም በሽለላው የምታወቀው ህዝብ ከሌለበት ንፍረት ከሌለበት ወጣ ብሎ መግጠምን ነው እኛ ስንሰማ ያደግ ነው ወይ ወደ ተራራ ወይ ወደ ድንጋይ ማሰፍራ ተከዶ ነው ግጥም ያውላ የምትደረገው ይሄ በእናቶች ስር የምትደበቅ በገበያ ውስጥ የምትደበቅ በእምነት ተቋም የምትደበቅ እሱን የሚያፈርስ ታሪኩን የሚያፈርስ ትውፊቱን የሚያፈርስ ምን አይነት የፖለቲካ ትርፍ ነው የሚገኘው መቼም የወለጋ ወጣቶች አይደለም ሄደው እዛ መዝናኛ አካባቢ ውስጥ የሚዝናኑት የሚያሳዝን ነው ይሄ ዝም ብሎ የመጣ አይደለም አይ ይሄ ዝም ብሎ የመጣ አይደለም ዛሬ ከወጡ መረጃዎች አንዱ ምናልባት የሚያስደነግጣቸው የሚያበሳጫቸው ላለፉት ሳምንታት ተቋርጦ የነበረው የሰሜን ወሎ ራያ ቆቦ አካባቢ ኔትወርክ ዛሬ ተለቋል ለምንድን የተለቀቀው ምን ተፈጠረ እዛ አካባቢ ይህ ኃይል እያሸነፈ ነው አይደል ምን ተፈጠረ ምን ጸዳ አንዳንዶች ያልተረጋገጠ መረጃ ያወራሉ ራሱን የፋኖ በወሎ መሪ አድርጎ የሚያስበው እንግዲህ ኦፍኮርስ መሪዎች በስተዋል የተኛው የወሎ ፋኖ መሪ እንደሆነ አይታወቅም ግን የምናውቀው ምሬ ወዳጆ ራሱን ዋርካው ብሎ የሚጠራው ለጥቂት አምልጧል የሚሉ ወደ ኮረም አካባቢ አምልጠዋል እግር በእግር የተከታተለ ነው መከላከያ ሰራዊት የምለዋሉ ከአካባቢው በማይሆን ውድመት በማይሆን ምት ተበቶ ተበትኗል እንግዲህ መሪነኝ ባዩ ይመታ ይያዝ እስካሁን ከመከላከያ በኩል የወጣ መረጃ የለም ከአካባቢው ግን የሚሰሙ መረጃዎች አንዳንዶች እንደምሉት ከሆነ የተለቀቀው ኔትወርክ የታሰበው ስራ ተሰርቶ ስላለቀ ነው እንግዲህ መከላከያ ስራ ሰርቶ ከጨረሰ በኋላ ኔትወርክ አያያዝም መብራት የሚቋረጥበት ምክንያት የለም ህዝቡ ወደ መደበኛው ኑሮ እንዲሄድ ግን የዚህ ብጥብጥ ባለቤት እና መሪ የሆነው ጀሌዎቹን ካስበላ በኋላ መቼም እሱ ወደ ኮረም ሸሽቷል ነው እየተባለ ያለው እነዚህ ከፊት ሆኖ ውጊያ የማይመሩ ከፊትኖ ትግል የማይመሩ በሀይል ሲቀጠቀጡ ጀሌዎቻቸውን ትተው በአውላላ ሜዳ አስበልተው ትግራይ ክልል ልገባ ይችላል ኩረም አይደለም ትግራይ ክልል ልገባ ኩረም ትግራይ ክልል ነው አይደል ህወሀት ልደብቆ ይችል ሄዶ እዛ ስታከመ ነበረ አንድ ነገር ግን እርግጠኛ መሆን ይቻላል የትም ብገባ የትም ብገባ አገር ውስጥ እስካለ ድረስ ከመከላከያ ክንድ አያመልጥም በተለይ ህዝብ ከተበደለ ህዝብ ከተገፋ መደበቂያ ዋሻ አይኖርም። ቆቦ አካባቢ የሆነው ነገር ይሄ ነው ከፍተኛ ዋሻ የነበረው የወሎ ህዝብ ደግፎት ነበር ይናይል የጎጃ ምንም ያክል ያክልባአይሆን የጎንደር ደግፎት ነበር የጎጃምን እንኳን የሰብንሸዋ ህዝብ ደግፎት ነበር ዛሬ የትን ያለው ያ ለምንድን የጠፋው የመንግስት የፖሊስ አቅጣጫ ስለመጣ አይደለም መከላከያ ሰራዊት መመሪያ ስለቀየረ ወይም ዩኒፎርም ስለቀየረ አይደለም ይሄ ሀይል እውነተኛ ማንነቱን በጊዜ ሂደት ስላጋለጠ ነው በወሬ አይደለም በተግባር በተግባር ስላጋለጠ ነው ይህ ኃይል ከወራት በፊት ከነበረው እጅግ የደከመ ነው 2016 ላይ ከነበረው አቅም እጅግ የደከመ ነው ወደ ለቅሶ የገቡበት ምክንያት ዝም ተብሎ እንዳይመስላቸው የውጭውም ሚዲያዎች የእነሱም ልሳን የሆኑ በተለይ በዲያስፖራ መቀመጫቸውን ያደረጉ አሁን ከድልልቅ ወደ ለቅሶ የገቡበት ምክንያት ከወላጅ ህወሀት የተማሩት ስለሆነ ነው ሌላ አይደለም ፎቶ አትለጥፉ ከመሪዎች ጋር ፎቶ የተነሳችሁ አትለጥፉ ዝም ብ ዝም አይደለም እየተሰደዱ ስለሆነ ነው እግር በእግር እየተከተለ የሚመታ ሀይል ስለገባ ነው ዙር እርምጃ ያውቁታል ይገባችኋል ፎቶ ብትለጥፍ የተሻለ ነው ቶሎ ለማግኘት ያለህበትን ቦታ ባትለጥፍም አታመልጥም ነው ለምን ከተባለ ህዝቡ አሳልፎ ወደ መስጠት ተሸጋግረዋል ከዚህ እርምጃ መትረፍ አይቻልም ዋሻ አያድንም ባይ ተራራ አይደለም የሚያድው ምሽግ አይደለም የሚያድው ህዝብ ነው የሚያድ ነው ህዝብ ከተፋ ህዝብ በተቃራኒ ከቆመ የጊዜ ጉዳይ እንጂ አታመልጥምም አትድንም እኔ እያዩ ያለውት እሱ ነው ይሄ በፋንዶ ብቻ አይደለም የምታየው ኦፍኮርስ ዛሬ አምልጦ ሊሆን ይችላል ኮረም ገብቶ ነገ ያበልጥ ሁለት ነገር ብቻ ነው ሁሌም እንደምንለው ወይ ሰረንደር ማድረግ መሞት ወይ ማድረግ መደራደር ወይ መሞት ምናልባት ሶስተኛ አማራጭ ቆስሎ መያዝ ነው ይሄ ከምንም ሊያድን የምችል አካሄድ አይደለም ይሄ ሀይል ብቻ አይደለም በጣም ደከመው ስለ ሸነይ እየሰማችሁ ነው በፊቱ አለ ወሬው ወሬው ካለ ከመከላከያ ገጽ የምንሰማው ብቻ ነው አንድ መከላከያ ገጽ ላይ የተለጠፈ መረጃ አለ የሽብር ቡድኑ የፕሮፓጋንዳ ቀስቀሳ ዘርፍ አስተባባሪ የነበረው ጃን ቦንሳ ለሚ ከስድስት የቡድኑ አባላት አመራሮች ጋር እጅ ሰጥቷል ቦታው በምስራቅ ወለጋ ዞን ነው ኢቫንቱ ወረዳ ለሚገኝ ሰራዊት ነው እጁን የሰጠው የምስራቅ የምዕራብ እዝ አዛዥ ብርጋዴር ጀነራል ሀብታሙ ሜረቴ የሽብር ቡድኑ የተወሳሰበ የተወሳሰበና በጥፋት ላይ ብቻ ያተኮረ በመሆኑ በየጊዜው የሰራዊታችንን ምት መቋቋም ተስኖት እጅ መስጠቱን እንደቀጠለ ነው የገለጹት በጃን ቦንሳ ለሚ የሚመራው ቡድን ስድስት ክላሽ እና አንድ ሽጉጥ እንዲሁም አምስት የውገብት ሀያ ካዝና አንድ መቶ አንድ የክላሽ ጥይቶችን በመያዝ ነው ለኮሩ ሰራዊት እጅ ሰጠው በምስራቅ ወለጋ ዞን ኢቫንቴ ወረዳ ላይ ከስድስት ኮሚቴዎች ጋር ለምዕራብ እዝ ኮሪጅ የሰጠው የአሸባሪ የሸኔ ቡድን አመራር አሁን ላይ ያለው የአሸባሪ የሸኔ ቡድን ወቅታዊ ሁኔታ ህዝብን አስገድዶ በመዝረፍና በአሰቃቂ ሁኔታ እየገደለ በመሆኑ ከቡድኑ ጋር ባለመቀጠል ተለይቼ እጅ ለመስጠት ወስኛለሁ ብሏል ጃንጢቃ ደሳሳ እና ቃሬንሶ ኡርጌሳ ዳንኤል ወገሪ የዳሳ መንገሻ የተባሉ የቡድኑ አምራሮችን ይዞ ነው ለሰራዊታችን እጅ የሰጠው ጃን ሳለሚ ቡድኑ የተከፋፈለና እርስ በርስም የተታኮሰ መሆኑን ገልጾ ቆሞ መዋጋት በማይችልበት ደረጃ በመሆኑ ያለው ብቸኛው አማራጭ የቀረበለትን የሰላም ጥሪ በመቀበል ለህዝቡ የሰላም በር መክፈት ነው ስሉ ነው መልክት ያስተላለፉት ይሄን ለየት የሚያደርገው እጅ መስጠት ነው በራስ ፍላጎት ሁሌም ጽንፈኛ ከጽንፈኛ ማወዳደር ከባድ ቢሆንም ከሸኔ ጽንፈኛ ከፋኖ ጽንፈኛ ልዩነቱ የሸኔ ጽንፈኛ አቅም ሲያጥረው ሲከበብ ሲመታ እጅ ይሰጣል ያኛው ህዝብ መሃል ገብቶ ህዝቡን ያስበላል ጀሌዎቹን ያስበላል በተወሰነ መልኩ ዘመነ አትበሉ ያለቀ ነው ሽሹ አምልጡ አቆማቸው ትዋጉ ብለል ግን የሚሰማው አይመስለኝም የሚሰማው አይመስለኝም እንግዲህ ሸኔ በየጊዜው እየተፈረካከሰ መሪዎች መሪዎች ጃልሰኒን ጨምሮ ማለት ነው እጅ እየሰጡ እጅ እየሰጡ ነው ዛሬ አምስት መሪዎች እጅ ሰጥተዋል ያ የቀረው ኃይል የዘረፋ የሽፍታነት እንጂ በፊት በፊት እንደሚባለው ፊልድ ማርሻሉ የተናገሩት አዲስ አበባ የሚገባ የፖለቲካ ስልጣን ለመቆጣጠር የሚንቀሳቀስ ሀይል መሆን ማሰብ ካቆመ ቆይቷለሁ ዘረፋ ሽፍታነት አንድም ተኩኖ አስርም ተኩኖ ይቻላል የፖለቲካ ኃይል ግን መሆን አይቻልም አማራጭ ኃይል ግን መሆን አይቻልም የህዝብ ተወካይ ግን መሆን አይቻልም ስማቸውን አይታችሁ ከሆነ ሲያሳምሩ የኦሮሞ ነጻነት ሰራዊት ልባል አይቻልም የኦሮሞ ዘራፊ ሰራዊት ኦሮሞን የሚያሳቅቅ ሰራዊት ማለት ይቻላል ሰራዊት ከሚብለው ከሚባለውም ወርዷል ሽፍታ ሁ እንግዲህ በጣም የገነነት ታላቅ ስም ነበር ይሄ ሀይል ከወሰደ በኋላ ወዴት ነው የወረወረው ሌባ ኮ ስም ሌባ የታሪክ ሌባ ስነ ልቦና ሌባ ያ ለሀገር ሲወረር ዳር ድንበር ስጠቃ ጀግኖች አንግበው የተዋጉለትን ሁሉንም የሚያጠቃልልን ስም ይሄ ደፋሪ ዘራፊ የባዳ ተላላኪ ሀይል ወሰደው ያ ሀይል ከወራት በፊት የፖለቲካ ሀይል ይመስል ነበር ዛሬ የምና ሀይል ነው የሚመስለው ዛሬ ኮተራ ዘራፊ ዛሬ ተራ ወንበዴ ዛሬ ቦምብ የሚያፈነዳ ተራ የሽብር ቡድን ትምህርት ቤትን ተማሪን የሚገድል አስተማሪን የሚገድል ተራ ቡድን የሆነው እንግዲህ አንድ በአንድ የኢትዮጵያ ጠላት የውስጥ ጠላት የተፈረካከሰ ነው ያለው 2017 ን ላኪዎቻቸው ተስፋ የሚቆርጡበትና ካልቻሉም ቀጥተኛ ኮንፍሮንቴሽን የሚያደርጉበት የሆናል የሚል ግምት ነው ያለኝ በተለይ በዚህ ማሰብ የተሳነው የህግደፍ ቡድን ካልሆነ በስተቀረ ሌሎቹ ደፍሩታል የሚል እምነት የለኝም እንግዲህ የሁሉም የሀገር ውስጥ ጽንፈኞች አባት ህወሀት እንደምታዩት ነው አስር ቦታ ሆነው እየተላተሙ ነው ያሉት የእሱ የበኩር ልጅ በእድሜ አይደለም በተግባር በኩር ልጅ የሆነው ሸኔ የለም ፍርክስክሱ ወጥቷል ይህ የመጨረሻው ልጁ የሚመስለው ፋኖ ደግሞ እንደምታዩት ነው ብትንትኑ ነው የወጣው እንግዲህ 2017 ይዞ የመጣው እነዚህን ለቃቅሞ የህብረተሰብ ሸክም ወደማይሆኑበት የኢኮኖሚ ደንቃራ ወደማይሆኑበት ከምንም በላይ የጠላት እጅ ማስገቢያ ቀዳዳ ወደማይሆኑበት ደረጃ ማድረስ ነው የሚሆነው ይህ እንደሚሆን ምንም ጥርጥር የለኝም ጀግሎቹ አናብስቶቹ ጉዟቸውን በተሳካ መልኩ እየወሰዱ ነው ያሉት ፋኖነኝ ባዩ ተበታት ነው እየፈረጠጠ ነው ያለው በተለይ አመራሮቹ በጣም በሩቁ ነው ነው ጀሌዎቻቸውን የሚልኩት ጀሌዎቻቸው በመጡበት ሁሉ እየረገፉ ከመሆኑ አንጻር እሱ እንግዲህ እግራ ውጭኝ እያሉ ያሉት ያድናቸዋል ወይ እግራቸው ያወጣቸዋል ወይ አብረን የምናየው ነው የሚሆነው በቅርቡ የምንሰማው ጥሩ ጥሩ ዜናዎች ይኖራሉ ብዬ አስባለሁ ለዛሬ እንግዲህ ያለኝን አጫጭር መረጃ በዚህ ጨርሳለሁ ፕሮግራማችንን ስለተከታተላችሁ ከልብ ነው ማመሰግነው መልካም ቀንኝላ በአዲስ ኢቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስተር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ ያለምንም አይነት ዶላር ንክኪ በኢትዮጵያ ብር ማል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን ምቹና ቀላል በሆነ ያከፋፈል ስርዓት ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ እስከ ባለ 3 መኝታ ቤት አማራጮችን በሰላሳ ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቡ ስለ አያስቡ የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት ጂ ፕላስ 5 የገበያ ማዕከል ወይም ሞል እየገነባ እንገኛለን ከአስር እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስን እየጠበቁ ነው ተጨማሪ መረጃ ለማግኘት ወይም ደግሞ የሳይት ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን